የጥምቀት በዓል በድምቀት በሚከበርበት የጎንደር ከተማ የሽብር ጥቃት ለማድረስ ተልዕኮ ወስደው ሲንቀሳቀሱ የነበሩ አካላት በጸጥታ ኃይል ክትትል መያዛቸውን የአማራ ክልል ልዩ ኃይል ፖሊስ አዛዥ ኮማንደር ጌታቸው ብርሌ ከኢቲቪ ጋር በስልክ በነበራቸው ቆይታ ተናግረዋል። ተልዕኮ ወስደው የመጡት የሽብር ልዑካኑ ቱሪስቶችና የመንግስት አመራሮችን ማዕከል ያደረገ ጥቃት ለመፈጸም አልመው ዝግጅት ሲያደርጉ እንደነበረም ኮማንደሩ ተናግረዋል። የጥምቀት በዓል በተለይ ደግሞ በጎንደር በሰፊው ከገር ይታወቃል። ይህን ምክንያት በማድረግ ይህን የክልሉን ሰላም ለጸጥታ ለማበላሸት የተደራጀ ሰላሙን የማወክ ስራ ታቅዶ ነበር። ያን ከቅድመ ሁኔታ አይተን ዝግጅት አድርገን ስንከታተለው ስለነበር በእርግጥ ነው የተያዙ ሰዎች አሉ። ተልዕኮ ተቀብለው የመጡ በክልሉ ህዝብና ባህል ላይ አደጋ ለመፍጠር እንዲሁም ደግሞ በአመራሮች ላይ አደጋ ለመፍጠር ከዛ በተረፈ ደግሞ በዓሉ ያው ብዙ ቱሪስቶች የሚመጡበት ስለሆነ ይህንን የማበላሸት እቅድ ይዘው የሚንቀሳቀሱ ኃይሎች ነበሩ። አብዛኛዎቹ የተያዙ ናቸው። ለሽብር ጥቃቱ ዝግጅት ሲያደርጉ የተያዙ 5 ተጠርጣሪዎች መኖራቸውን የተናገሩት የክልሉ ልዩ ኃይል ፖሊስ አዛዥ በቅርቡ መረጃውን በማጣራት ለህዝቡ ትክክለኛ መረጃና የጥቃቱን ፈጻሚዎች የማጋለጥ ስራ እንደሚሰራም ገልጸዋል። እንግዲህ ተጠርጣሪዎች ይገልጸነዋል። በትናንትናው ዕለት ምንም ነገር ግልጽ ስለነበረ ብዙ አድካሚ ውስብስብ ሊያደርጉትም አልቻሉም። በቀላሉ ነው ተከታትለን የያዝነው እና ሰዎችን በግልጽ ነው የሚናገሩት። በበለጠ ምርመራው ተጠናቆ ሲያልቅ ለግልጽ ለማን ከየት ግዳይ ሰጣቸው ወዘተ የሚለውን አጣርተን ምርመራው ተጠናቆ ሲያልቅ እና ለህዝቡ ግልጽ እናደርጋለን ብለን የያዝነው ነው። ከሰባት በፊት ቅማን ነው ከሶስት ቀን በፊት ነው የተያዙት። ያቆየነውም ያው ለበዓሉን ድባቡ እንዳይቀንሰው ሰው እንዳይሰጋ ከሚል ነው። አላማው ምሱ ስለሆነ ሰው ወደ ከውጭም ከሀገር ውስጥም ከፍተኛ ቱሪስት ነው የመጣው። ከ2 ሚሊዮን ህዝብ በላይ ነው የመጣው። ያ እንዲደናቀፍ መፈልገው ነበሩ። እኛ ደግሞ እንዳይደናቀፍ ለማድረግ ይዘን የቆየ ነው።